በህብረተሰቡ ሰቡ ተሳትፎ በከተማ አስተዳደሩ ትብብር የሚደረገው የውስጥ ለውስጥ የድንጋይ ንጣፍ ተጠናክሮ መቀጠሉ ተነግሯል የአዲስ አበባ ከተማ አስተዳደር በህብረተሰቡ ሰቡ ማስተባበሪያ ኤጀንሲ በኩል በሁሉም የከተማ ውስጥ የውስጥ ለውስጥ መንገዶች የድንጋይ ንጣፍ እንዲከናወን እየሰራ መሆኑንም አስታውቋል በዛሬ ሁለትም በነፋስ ስልክና ለአፍቶ ክፍለ ከተሞች የተሰሩ የመንገድ ድንጋይ ንጣፎች ግንባታቸው ተጠናቆ ለአገልግሎት ክፍት ተደርጓል ቅድስት ተስፋዬ ተጨማሪ መረጃ ለታደርስን በቀጥታ መስመራችን ላይ ትገኛለች ቅድስት እንዴት ውለሻል የድንጋይ ንጣፍ ስራው በከተማ አስተዳደሩ በቀጥታ መመራቱ ያመጣው ለውጥና ግንባታውን በሁሉም አካባቢ ተደራሽ ለማድረግ ምን አይነት እንቅስቃሴ እየተደረገ ነው ይህስ ሁኔታ ምን ይመስላል የሚለውን ብትነግሪም አመሰግናለሁ ብስራት ያው ቀደም ብለ አንተ ምን እንዳልከው የህብረተሰብ ተሳትፎ ማስተባበሪያ ኤጀንሲ በ2012 ዓ.ም ተመረተ ይህንን ስም ይዞ በከተማ አስተዳደሩ እንዲቀጥል ነው የተደረገው ይህም ኤጀንሲ በተለይም በሶስት ዘርፎች ላይ በይበልጥ ይሰራል አንዱ ምንድነው የማሐበረሰቡን በማሳተፍ የልማት ስራ ላይ በሰፊው እንዲንቀሳቀሱ ማድረግ ነው ማሐበረሰቡን በተለያዩ ሁኔታዎች በማሳተፍ ሌላው ደግሞ ያው በብሎክ በማደራጀት በአካባቢ ያሉት ያለውን ሰላምና ጸጥታን ከማስከበርና በጋራ ሆኖ ለአካባቢው ሰላም ዘብል ከመቆም አንጻር በሰፊው ይሰራል ሌላኛው ደግሞ ከመሰረተ ልማት ጋርም እንዲሁም አገልግሎት አሰጣት ጋር በተያያዘ በሰፊው ይሰራል ታዲያ ይህም ኤጀንሲ የአስር ወር ወይንም የአመቱን በዚህ አመት በጀት አመት የሰራውን ስራ ዛሬ የተመለከትንበት ሁኔታ አለ በአስር ወር ውስጥ ያቀዳው ከማህበረሰቡ ሀብት ለማስቀመጥ የተደረገው ጥረት ያሰበው ማለት 350 ሚሊዮን ብር ወይም 3ቶ 320 ሚሊዮን ብር ለማሰባሰብ ነበር የታሰበው ከዛ ውስጥ 3ቶ 302 ሚሊዮን ብር ያሰባሰበበት ሁኔታ አለ ሌላው ደግሞ ከመሰረተ ልማት ስራ አንጻር በተለይም ይሄ በየአካባቢው በ11ም ክፍለ ከተማ ሰቤዝን ከመስራት አንጻር 60 ኪሎ ሜትር ሰቤዝ ማንጠፍ ነበረ እንደ እቅድ ይዞ የነበረው ከዛ ውስጥ ወደ 55 ኪሎ ሜትር የሚሆኑን የሚሆነውን በሰቤዝ ማንጠፍ ላይ እንደሰራ ተመልክተናል ከዛ ባለፈ ደግሞ የኮብልስቶን ንጣፍን በተመለከተ በተለይም አሁን ከፊታችን የሚመጣው ያው ክረምት ስለሆነ አካባቢው በጎርፍ እንዳይጠቃ ተጀምረው ወይንም አገልግሎት ሲሰጡ የነበሩ የኮብልስቶን ንጣፎች አሁን ላይ አገልግሎታቸው በጣም እየፈረሱ ያሉትን ቦታዎችን በመመልከት ይህንን የኮብልስቶን እደ የ የተደረገበት ሁኔታ አለ እንደ ማለት የታቀደው 85 ሺ ካሬ ሜትር ነበር የታቀደው ከዛ ውስጥ 82 ካሬ ሜትር 82 ሜትር የሚሆነው በዚህ የኮብልስቶን ንጣፍ እንደተደረገ ነው የተመለከት ነው በነገራችን ላይ ይሄ ማህበረሰብን አሳትፎ ከመስራት አንጻር በተለይም በአካባቢው ያለውን ሰላምና ጸጥታ ከማስከበር አንጻር ወደ ስድስት የሚሆኑ የፖሊስ ጣቢያዎች ወይም ማህበረሰቡን የሚያሳትፍ የጸጥታን ሰላምን ከማስጠበቅ አንጻር የተቋቋሙ ጣቢያዎች አሉ ከዛ ውስጥ ከታቀደው ሀያ ስድስቱ እንደተገበረ ነው የተመለከት ነው ከዛ ባሻገር ደግሞ ሌሎችም በዚህ አስር ወር ውስጥ የተሰሩ የተለያዩ አሁን ላይ የተመለከት ነው እዚህ ያለንበት አካባቢ ኮልፌ ቀራኒው ክፍለ ከተማ እንደዚህ አይነት ግሪን ኤሪያዎች አካባቢውን በሰላምና እንዲሁም ውብ ከማድረግ አንጻር የተሰሩ ስራዎች አሉ ሌሎችም የተመለከት ናቸው ንፋስ ስልክ ላፍቶ ክፍለ ከተማ የኮብልስቶን ስራዎች ሌሎችንም ስራዎች እየተመለከት እንገኛለን በነገራችን ላይ አስር ወር ስራቸውን ነው የተመለከት ነው ይህም የማህበረሰቡን ከማሳተፍ አንጻር ትልቅ ስራ እየተሰራ እንደሆነ ና ነገር ግን አሁንም እንደሚቀር እየተሰራም እንደሆነ በተለይ ከቴሌ ጋር እንዲሁም መብራትና እንዲሁም ከውሃ ጋር በተያያዘ ማህበረሰቡን አሳትፎ የሚሰሩ ቦታዎች ላይ በቅንጅት መሰራት እንዳለበት ማህበረሰቡ ያነሳልን ነገር ይህ ይህ ማህበረሰብን አሳትፎ የሚሰራ ነገር ማህበረሰቡ ለልማት ስራ በጣም የተነሳሳ በመሆኑ በተለይም በከተማ አስተዳደሩ ቀጥታ ያለውን ችግር በመነጋገር የሚፈታ በመሆኑ በተለይም አካባቢው ለጎርፍ የተጠቁ አካባቢዎችን በኩብልስቶን ከማንጠፍ አንጻር ሌሎችም ሰቤዝ የሆኑትን ድሪንኤጅ የሆኑትን ቦታዎችም ከመስራት አንጻር በሰፊ እየተሰራ ይገኛል እኛም የተመለከት ነው ሁለት ክፍለ ከተማ ነው በአስር ዓመት ወር ያለውን ስራ በዚህ አይነት ሁኔታ ነው የተሰራው ከዚ በኋላም በሰፊው እንደሚሰራ ነው የተነገረን ይህንን ይመስላል ባልደረባዊ ቅዱስ ተስፋዬ ላደረሽን መረጃ አመሰግናለሁ